ዛሬ ሌላ አፕ ፔመንት ፕሮፋይል ይላችሁ መጥቻለሁ ቪዲዮዎችን በማየት ብቻ መታገኙበት ገንዘብ መታገኙበት ሜትር ነው ከታች ሪዋርድ ምትሏን ክሊክ አድርጌ እንደምታውቁት ከላይ የተለያየ ሳጥን አለ እነዚህን የሰበሰብኩባቸው የተለያየ መንገዶች አሉ እነዛን ሳጥኖች ክሊክ በመታረጉበት ጊዜ ሳጥኖቹ ውስጥ ያሉትን ስጦታዎች ይሰጣችኋል እንዳላችሁ የሳጥን አይነት ስጦታው ይለያያል ማለት ነው ስለዚህ እነዚህን ኦፕን ያረጋችሁ ራፍል ወይም ደግሞ ቲኬቶችን ይሰጣችኋል እንዲሁም ደግሞ ኮይኖችን ይሰጣችኋል ያላችሁን ሳጥን ተቀላላ ኦፕን ብላችሁ ኮይኑን ከሰበሰባችሁ ወይም ደግሞ ራፍሉን ከሰበሰባችሁ በኋላ በቀላሉ ራፍሉን እጣውን በመንካት ወይም ደግሞ ራፍል ክሊክ በማድረግ ገንዘብ ሪል ገንዘብ ማግኘት ትችላላችሁ ከዚህ ባለፈ ደግሞ እንዴት ገንዘባችሁን ማውጣት እንደምትችሉ አሳያችኋለሁ የኮይን ልክቷን ክሊክ ታረጉና እንደምታውቁት እዚህ ጋር ሪል ካሽ ለማግኘት ቪዲዮ አፕሎድ አርጋችሁ ወይም ደግሞ ላይክ አርግታችሁ ወይ ክላፕ አርግታችሁ ያገኛችሁትን ገንዘብ ካሽ ኤክስቼንጅ ምትሏን ክሊክ ታረጋላችሁ በመቀጠል ኤክስቼንጅ ምትሏን ክሊክ ስታረጉ ቀጥታ የሰበሰባችሁትን ክላፕ ኮይን ወደ ይቀየርላችኋል ወደ ሪል ዶላር ይቀየርላችኋል ማለት ነው ይሄን ለማድረግ ግን መጀመሪያ አንድ ማስተዋቂያ ያሳያችኋል ማስተዋቂያውን ካያችሁ በኋላ ክሎዝ ምትሏን ክሊክ በማድረግ በቀላሉ ገንዘብ ማግኘት ትችላላችሁ በዚህ መንገድ ቪዲዮ አፕሎድ አርግታችሁ ወይም ደግሞ ክላፕ አርግታችሁ ያገኛችሁትን ኮይን ወደ ሪል ገንዘብ ካሽ ዶላር መቀየር ቻላችሁ ማለት ነው እንደምታውቁት አፕሊኬሽኑ አዱል ትንሽ ቆያል ስለዚህ ክሊክ ያረጋችሁ ኤክስ እስክትመጣ ድረስ ባክ ያረጋችሁ ኤክስ ከመጣላችሁ በኋላ ደግሞ ኤክስን ክሊክ አርግታችሁ ቀጥታ ካሽ ኤክስቼንጅ ፐርፎርም ማድረግ ቻላችሁ ማለት ነው እንደምታውቁት እዚህ ጋር ሎዲንግ ይሏል ቀጥታ እንደምታውቁት ኮይኒን ወደ ካሽ ቀይር ያለው ማለት ነው 100000 ኮይን ካላችሁ በ1 ዶላር መቀየር ቻላችሁ ያ ነው ከረንሲው ይሄ አካውንት የኔ አካውንት ነው ፕሮፋይል ላይ ገብቻ ሳያችኋለሁ እንደምታውቁት ፕሮፋይሊን ቼክ ማድረግ ቻላችሁ መልሼ የኮይን ምልክቱን ክሊክ አርጌ ደግሞ እንዴት ገንዘቡን ማውጣት እንደምትችሉ አሳያችኋለሁ እዚህ ጋር እንደምታውቁት ኦፕሽን አለ ከላይ ካሽ ምትሏን ክሊክ እናረጋለን እንደምታውቁት ከረንትሊ 30 ዶላር አጠራቅም ያለው ይሄንን 30 ዶላር ቀጥታ በፔፓል ማውጣት ቻላችሁ ፔፓል ክሬት ካላረጋችሁ ዲስክሪፕሽን ስር ሊንክ አስቀምጥላችኋለሁ ኮንፈርም በምትሉበት ጊዜ ባስገባችሁት የፔፓል ኢሜል ላይ ገንዘቡን ይልክላችኋል ሚኒመም ዊዝድሮልንም እዚው ላይ ማየት ቻላችሁ 10 ዶላር እስከ 50 ዶላር ማውጣት ቻላችሁ ከዚህ ባለፈ ደግሞ ሌላ መንገዶች አሉ ከነዚህ ሌላ መንገዶች ውስጥ ጊፍት ካርድ ፕሪፔድ ዳይመንድ እና ሞባይል ሪቻርጅ ማድረግ ቻላችሁ ጊፍት ካርዱን ክሊክ አረጋችሁ እንደምታውቁት ፕሌይ ስቶር አማዞን ጊፍት ካርዶችን ማግኘት ቻላችሁ አፕል ጊፍት ካርዶችን ማግኘት ቻላችሁ ለአሁን ሞባይል ሪቻርጅ ምትሏን ክሊክ አርግቼ እንዴት በስልካችን ሞባይል ካርድ ማውጣት እንደምንችል እናያለን የመጀመሪያ 251 ትመርጣላችሁ ኢትዮጵያ በመቀጠል ኢትዮ ቴሌኮም ኦፕሬተር ሴሌክት አረጋላችሁ ስልክ ቁጥር ካስገባችሁ በኋላ የምትልኩትን የብር መጠን ከታች ሴሌክት አረጋላችሁ በጣም የሚያስጠላው እና የሚደብረው ይሄ አፕሊኬሽን 1 ዶላር በ25 ብር ነው ኢንተርፕሬት የሚያደርገው በሞባይል ካርድ ሲልክ ማለት ነው አራት ኦፕሽን አላችሁ ማለት ነው ከ250 እስከ 625% ድረስ መላክ ትችላላችሁ ሴሌክት ካረጋችሁ በኋላ አማውንቱን ኮንፈርም ምትሏን ክሊክ ታረጋላችሁ በመቀጠል ካፕቻ ይመጣላችኋል ይሄንን ካፕቻ ሰክሰስፉሊ ሶልቭ ካረጋችሁ በኋላ ቀጥታ ወደ ፔመንቱ ፕሮሲድ ያረጋል ማለት ነው እቺኛውን ዳይሬክትሊ ማች ማድረግ አለባችሁ ማለት ነው ይሄኛው ኮሬክትሊ ማች ካረጋችሁ በኋላ ኮንፈርም ምትሏን ክሊክ ታረጋላችሁ ኮንፈርም ካላችሁት በኋላ ቀጥታ ፕሮሰስ ማድረግ ጀምራል እንደምታውቁት ፕሮሰሲንግ ላይ ሰሞኑን ብዙ ጊዜ ሪጀክት አርጎኛል ነገር ግን ዝቅ ብዬ ካሳጓችሁ እንደምታውቁት ኮምፕሊት የሆነ ትራንዛክሽኖችን እዚህ ጋር ማየት ቻላችሁ አንዳንድ ጊዜ ዲክላይን ካረገባችሁ ለአንድ ጊዜ ብቻ ማድረግ ቻላችሁ ክሊክ አርግታችሁ ቡስት ማድረግ ቻላችሁ ሁለተኛው ኦፕሽን ደግሞ አንድ ጊዜ ብቻ VPN አብርታችሁ ከላካችሁ በኋላ VPNውን ማጥፋት ቻላችሁ ማለት ነው ሙሉ ቪዲዮውን ከታች ዲስክሪፕሽን ስር ወይም ደግሞ ኮሜንት ሴክሽን ላይ አስቀምጥላችኋለሁ በቀላሉ ገንዘብ የምታገኙበት ምርጥ አፕ አፕሊኬሽን ነው ተጠቀሙበት በእርግጠኝነት ትወዱታላችሁ በሞባይል ካርድ በፔፓል በጊፍት ካርድ መቀበል ቻላችሁ የሰራችሁትን ገንዘብ አይ ሆፕ ከወደዳችሁት ላይክ ማድረግ ዳርሱ እንዲሁም ደግሞ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ ቪዲዮ እያያችሁ ብቻ እየሳቃችሁ ላይክ እያረጋችሁ ክላፕ እያረጋችሁ ታስኮችን ፐርፎርም እያረጋችሁ ጌም እየጫናችሁ በጣም ብዙ ታስኮች አሉት ውስጡን ቼክ ማድረግ ቻላችሁ ሪዋርድ ስክብታችሁ ከዛ ባለፈ ደግሞ ቪዲዮ አፕሎድ ማድረግ ቻላችሁ ኤክስትራ ገንዘብ ለማግኘት ቪዲዮ አፕሎድ አድርጋችሁ ባገኛችሁት ክላፕ መጠን ኮይኑን ይጨምርላችኋል ማለት ነው ቀድም እንዳሳጋችሁ ደግሞ ኮይኑን ከሰበሰባችሁ በኋላ በቀላሉ ወደ ዶላር መቀየር ቻላችሁ ማለት ነው እነዚህ ሁሉ ታስኮችን ፐርፎርም ማድረግ ቻላችሁ ቪዲዮ ከተመቻችሁ ላይክ ማድረግ እንዳረሱ ጥያቄ ካላችሁ ኮሜንት ሴክሽን ላይ ድሮፕ አድርጉልኝ ሰብስክራይብ ማድረግ እንዳረሱ